akkam jirtu fayyaa keessanii jirtu jirra kuna fayyaa keenya iddoo jirtanitti hundumti keessanu fayyaadha rabbi fagalatu jira jiran jara jira hundumti keessanu lafa san jirtanitti akka jirtanii beeka waaqayyoo sina jabeessuun jira harraga akka beektanitti biyya keenyaati galgala boora ayyaana waggaadha har'a galgala dhagaa baay'ee sirri guddii jedhu baay'ee leende hinbaantini jedhu afaani amaarinyaatiin hin dubbadda hinduma keessaniin akka dhageessaniif jechuudha dhiisa manaa godha saba koo unkaan adarasaachuu laallu unkaan laamatu በሰላም በህይወት አደረሳችሁ ላለው ህይወት ሳይኖራቸው ህይወታቸው መስዋዕት አድርጎ ደማቸውን ያፈሰሱ ወንድሞቻችንና እህቶቻችንን ደግሞ እግዚአብሔር ነፍሳቸውን ይማር እናንተው ለእናትና አባቶቻችን አገር ቤት ሆኖ የሚያለቅሱት እግዚአብሔር ከእናንተ ጋር ይሁን ያጽናናችሁ ላለው እንዲጽናኑ እና ይሄንን ለለውና አንድ ሁለት ነገር ማይት ፈልጋለሁ መልክቴ የዛሬ መልክት እንግዲህ እንደምታቁ በጣም የሚያሳዝን ነው በጣም የሚዘጋ ነው ግን እሱን አልፈን አሁን ስለ ትንሽ ስለ ጣላቶቻችንም ማውራት ፈልጋለሁ ትንሽ መልክቶች አሉ እንግዲህ አመት ባለው ነገር በመላው ኢትዮጵያ በሙሉ አመት ባለው ሰኞ ደግሞ የኢድ የእስላሞች አመት ባለው ኖርማሊ እንደ አገራችን ነገር ሁላችንም ገንዘብ እንልክ ነበር ወደ አገራችን ማለት ነው ብዙ ይሄ ያልተባለ ገንዘብ ነው ምንድነው ለቤተሰብ በድ ለምንም ያ ብቻ ሳይሆን ሴፕቴምበር ነው ያንዳንዳችን ምናስተምረው ልጆች አሉ ምንረዳቸው አሉ እነሱንም ለማስተማር ገንዘብ እንድካለን ግን አሁን ማለት የፈለኩት ነገር ወያኔን አስወድቀናል በምን በሚትሉ በራሳችን ገንዘብ አለመላካችን ማለት ነው ዲስ ምን ማለት ፈልጌ ነው ቦይክ ወያኔ ቦይከት ማለት ምንድነው በዚች አመት ባል በዚች ሳምንት ውስጥ ራሱ ትልቅ ነገር ነው ለወያኔ ፕሊዝ ዶንት ኮል ሚ አትደውሉልኝ ስልክ ሜሴጅ ላይ ነው ያለው ተባካችሁ እሺ እና ገንዘብ አለመላካችን ይሄ በጣም አስደስቶኛል የተቸገሩ የላካችሁ አላችሁ ግን ጉዞቻችን አላክንም አለመላካችን ይሄ ብቻ ወያኔ ቦይካት ማለት ነው ሁላችንም በልምችልበት ነገር በገንዘባችን በላባችን ወያኔ የተባለውን በሙሉ መደምሰስ አለብን ይሄ አሁን የሚቀጥለው ኮንቲኒዩ ስትራግል ማለት ነው ያለንን ስትራግል አለማቆም ማለት ነው አገር ቤት ያሉት ወንድሞቻችን በጣም በርቱ አመሰግናችኋለሁ ጀግና በመሆናችሁ ልባችሁን ህይወታችሁን ደማችሁን ለኛ እስዋት ስላረጋችሁ እግዚአብሔር ባላችሁበት ቦታ ነፍሳችሁን ይማር በህይወት ደሞ ያላችሁ እግዚአብሔር ከናንተ ጋር ይሁን በርቱ አይዟችሁ ለማለት ነው እና ሱቆች ተዘግቷል እንደምታቁ ያ ብቻ ወያኔን በጣም አናደዋል እኛ እነሱ ይሄን አመት ሙሉ ጌም ማይንድ የተጫወቱብን ስላለ እኛ ደግሞ ከነሱ የበለጠ እንኳን ጌም ማይንድ ሳይሆን በተግባር እየተጫወትንባቸው ነው ለምን እነኚህ ሰዎች ያለ ህዝብ መኖር አይችሉም ያለኔና አንተ መኖር አይችሉም ሰማ ያ ብቻም ሳይሆን ያለ ለውጭ ሀገር እርዳታ የሚመጣው ያለ እነሱ መኖር አይችሉም እና ብዙ ወንድሞች በተለያየ ሀገር እየበረቱ ብዙ ዴሞንስትሬት እያደረጉ እየሰሩ አሉ ስለዚህ እነሱ በጣም ጥሩ ነገር እየሰሩ ነው ስለዚህ እኛ ወያኔ ቦይካት ማለት ብዙ ነገር ነው ገንዘብ አገር ቤት እኛ ስንልክ እነሱ ይጠቀማሉ ያ ማገር ያ አለመላክ ነው
አቃለው ዘመዶች አሉን የሚራቡ የሚረዱ ግን ይሄን ማረግ አለብን ዳስ ነምበር 1 ሁለተኛ ደግሞ ኢትዮጵያ ብዙ ነገር ወደ ውጭ ሀገር ኤክስፖርት ያረጋሉ እንደምን ብትለኝ አሁን አሜሪካ ሀገር የምትኖሩት ብዙ ነገር እስከ ጤፍ ድረስ ከዱቄት ድረስ አገር ከአገር ቤት ወጥቶ እናንተ ጋር ይመጣል ለመሸጥ ማለት ነው እነኚህ ነገሮች ገብታችሁ አለመግዛት ያበሻ ቤት የሚሸጠው ነገሮችን አለመግዛት ለምን እናንተ ከገዛችሁ ሂዶ ሌላ ኮንትራባንድ የሚሰራ በኢትዮጵያ ኤርላይንስ ያመጡና ያስገባሉ ስለዚህ አለመግዛት አቃለው ቢዝነስ ይቆማል አለመግዛት ብዙዎቹ ደግሞ ውጭ ሀገር ያሉት እነኚህ ወያኔዎች እንደሰማው ብዙ የተለያየ ሱቆች አሉ ልብስም ሆነ ምንም የሚሸጡ እነሱ ጋር ሄዶ አለመግዛት እነሱ ከህዝብ ጋር መቆም አለባችሁ ሌላ መረጃ ደግሞ የደረሰኝ አለና ስም ስጠብቅ ነበረ ስሙ ሳልደርስ ነው የመጣው ማነሶታ ትግሬ ይኖራሉ ትግሬ አገር ቤት ሆቴል ያላቸው እና አገር ቤት ቁጭ ብሎ ከአገር ቤት መጥቷል አገር ቤት ሆቴል አላችሁ ኢትዮጵያ ውስጥ ሆቴል አላችሁ ትግራይ ውስጥ ሆቴል አላችሁ ማነሶታ ውስጥ አንድ ቤት ሳይሆን ሁለት ቤት ነው ያላችሁ እና ምን ያረጉ ነው ገንዘብ ወደ አገር ቤት እንደሚላክ የኛ ንህት ኦሮሞዋን ዩስ ያረጉ ነው ኦሮሞ ወንድሞቻችንን እነሱ ሳይቆ ዩስ ያረጋቸው ነው እናንተ ገንዘብ ይዳችሁ ሰው የምትሰጡ ያ ሰው ትግሬ መሆን የለበትም ለምን እንደሆነ እናንተ ዶላር ስትሰጡ ወይ ዩሮ ስትሰጡ አገር ቤት የተሰረቀው የወንድሞቻችን ደም እያቀየሩት ነው ዶላሩን ያስቀምጡታል አገር ቤት ያለውትን ካሽ ገንዘብ ይቀይሩታል ማለት ነው this is money laundering ይባላል ማለት ነው እና ያንን እንዳያደርጉ እና ያቺ ልጅ ቤስት ጓደኛ ኦሮሞዋ ናት ያቺ ኦሮሞ እህታችን ዩስ እያረጓት ነው ስለዚህ ማነሶታ ያላችሁ ኢትዮጵያኖችም ኦሮሞዎችም የሆናችሁ ገንዘባችሁን ለማን እንደምትሰጡ አገር ቤት በሚላከው መጠንቀቅ አለባችሁ ትክክለኛ ሰዎች የሚሰሩ አሉ ለነሱ ብትሰጡ ምንም ችግር የለም ከኛ ጋር የሚታገሉ እኛ ምናደርገው ሰፖርት የሚያደርጉ ቢዝነስ የሚሰሩ ሰዎች አሉ እነሱን ሰፖርት ማድረግ ግዴታችን ነው ግን እነኚህ ምድረ ትግሬ ይቅርታ እጣኑ እነኚህ ምድረ ትግሬ ታንክስ እነኚህ ምድረ ትግሬ የአማራ እህቶቻችንን ወንድሞቻችንን ዩዝ አድርጎ በነሱ በኩል የኛን ገንዘብ ላውንደሪ ያረጉ ያለ የሚያረጉትን ማስቆም አለባችሁ ለምን ካላችሁ እነኚህ ይሄ ትንሽ ነገር ይመስላል ግን ትልቅ ነገር ነው ከሀገር ቤት የተሰረቀውን ገንዘብ ብር ማለት ነው የኢትዮጵያ ብር ውጭ ሀገር አምጥታችሁ ብትመነዝሩ ምንም ዋጋ የለውም ግን ዩሮፕ ሀገር ያለው አሜሪካ ሀገር ያለው ወይ ሌላ ስዊድን ስዊዘርላንድ ሌላ ካናዳ አውስትራሊያ በዛ ገንዘብ እነኚህ ላውንደሪ ያደረጉ እኛ ምንሰጣቸው ገንዘብ ቀስ ብሎ ባንክ ይገባል ከኢትዮጵያ ደግሞ ያቺን ብር ወረቀት ይሰጣሉ ስለዚህ እነሱ በእኛ እየተጠቀሙ ነው ለምን ነገ መንግስት ቢጠይቃቸው ህግ ቢጠይቃቸው በህግ ምን ይላሉ አይ ይሄውና እንዲሰርቼ ነው እንዲ ቢዝነስ አርጌ ነው ይላሉ ግን እንደዚህ ላውንደሪ እንዳረጉ አላወቁም ስለዚህ እናንተ ጣላት እንደምትደግፉ ወንድሞቻችን በተለይ ኢንተለኬኛ ሸመነ ሶታ ጅርቱ ካናጣቢ ቶሌ ኢጋ ኦቦሎተኬ ኢጋ ኦቦሌቲኬ ሆሪዳን እንጂጂሪን ሲኒዮሲ ትጠጋሙ ባቴ ኑኑ ትጠጋማ ከና ዲነ ኬኛ እጅን ታቴ ኑንጉርጉሪን ወያኔ እጅን ታቴ ኑንጉርጉሪን አቡ ሲረጅራ ኤኞ ከታቴ ቤካ መቃንኬ ነገኤራ
Facebook ye kutri ke beka, silke kutri ke na ke naniru, anigaru si bilbilu him barbadu. Gati kanavi, oboleti kenyana, ilmi oromo. Kuna wagame kapika sa tangalasa jira ati garu garake tiftatek adabuko wai. Ijo lebi ra Kenya fichisisa jirta astese wa yani o jinwa lintate, kontorobata sitifakate, biya ala jirta o jate mirga kabda mirga kaba chukindandesa. Abi si njadera. Na ihe nila maletno, iye lahete eno ya askala lefkuti ye malikti maletno, uza inyan auka mitsara, amari nyame mitichi kone, ba dem, yeni jo chachin nene dem, but my own Gaza, and that's not which in the Luwach. What Yanio Chindaduro Luwach in the Milo, Bada Macho, Batanish Gaza Blush, and that's not which lemon and chinashi, Bayak Betu Yehash in Nasuta de Buko, Gaza was of Subash Bankus to Mutkachina, Selazi Akumi. Nal Elamanik to the Mualin, and then you. Arab agar takam to yoromon sa mene amara sa mene miyabbalashu. Ya Arab in lichin kwa ta shakma shal charrashim. Dadab. Min hona shino anchi. Isti asa yinyeti nyan wayyani no mutakabri. Sitin du padu sin nisa. Tortor tu wayi. Abu si waya. Bitak omi shal shal. Ba Ethiopiam sim. Ba oromom sim indat nagiji. Naggade. Ihani bata fi buloshi onan. Why demo is ambasadir hidash Ethiopian passport waya la sadis mbuloshi onan. Waita da bukashi yesa rashi onan. Yon takam fandigash no. Ethiopian sami mtata fi. Waya oromon sami mtata fi. I'm shame of you. Mkwan ka onkwan anchi mkwan oromai dedesh. Mdad dab to grey. Silazi akumi. Yehesh Facebook usta anchi minim mabamaya gabash atawri. Alaw yeshim. Sila oromo mene net mtawari. Oromo ko mene netu ni awwakaw zaari adellem. Katawa ledebet kanjamrono. Kanna maritu kanna mene netu ni awwakaw. Sila zi akumi bije shalu. Bita akumi shali shal. Why deport ndate darragi? Ayye shayde la helan lai mene ndate darragi? Sila zi anchi lai mene ndate darrag. Iyen le maletno. Lela an lela nagarde mumilawo. Mifalligaw? Mkwa na metbal adarrasachu. Udu wandi mochi. Ichi na metbal? But I am Argan Nakabratalen. And do let one the more chalun, Tochimalun, Zazi which agar disco, men many yalu, Mizalu, and Mirotuan. Silazi Akumu. Ye and disco sat in my delam, image affirms at my delam. Ye hasn't sat no. Hasn't malet demo? Ye will lose his sentishi alco, and now ya workin' yalla workin', ahun nagt and behold him but sat, and honen. Allah touching in Yedamasas and Badland Batsat, much of her eyes fell the gum. Quartamok at eyes fell the gum. Selezi Arvachu Takamatu, Yisamachushe, Sonata Warudu. And yo, send us our Yalakas and Antamatalak Sukone hit or widen them. Selezi Akumu, Ehen Nagar. Nazanu, Yal Falulu Nagar, Bertu Balachu Bertwata, Hulachum Bertu. Mabertata Leben, Emilf Nagarno. Lela demo malet yefallakut ye agarachin mengist yemiyaregaw neger no zare enkwa moyan yemesda ban fellegim le egzabier satichallo aitachual etanem basharga atachishallo kachalkunyim taragim yallo na egzabier indiyawudemacho kaagarachin indiyaqafacho egzabierin lemiñallo አትረግሙ የተረገመ ርግማን ነው ይላል መጽሐፍ ቅዱስ ግን በአሁን ሰዓት በነዴት ስላለው እኔም እንደየውም እንዳልሆን ብዬ ነው መረገምም አልፈልግም ልረግምም አልፈልግም ር ያረገምኳቸው ነው እነት ስለመሆነ ማለት ነው ስለዚህ እግዚአብሔር አምላክ የድሉ አምላክ ድምስስ ያረጋቸዋል ከሀገራችን ይወጣሉ ምንም ቢሆን እና አንድ ነገር መናገር የፈለኩት እነሱ እኛን ህግ ማናቀ መስሏቸው ባለፈው ተነግሬያለሁ ግን አሁን እንደገና እናንተ እንድታስቡበት እፈልጋለሁ እኛ ህግ እንደማናቀ መስሏቸው የሱዳንን መንግስት አምጥቶ እኛን ያስጨፈጭፋሉ በአለም ደረጃ የሱዳንም ሆነ የኢንዲያም
bihon agarachin rakto yale alam mangstatat maletno yale UN concern yale UN vote bagarachin matto inyan mawagat ya beheg yaskatal inda awqachu ndohona abzanyo agar wor sihon yikirta abzanyo agar ውጊያ ምናምን ሲጀመር እንደ ኢራቅ እንደ ሌላ ሀገር ማለት ነው ምንድነው የሚያረጉት መሰለ ኔቶ UN ሁሉም ይሰበሰብና ቮት ያረጋል አብዛኛው ጊዜ ብታቁ እንደሆነ የኢራቅ ወር ቻይናም ቢያለች አልቮት አላረግም ብሎ ትንሽ ድል ያድርጎ ነበር ራሽያም ጥቅም ስላላቸው ዛ ቮት አድርጎ አይ አናመጣም ብሏል እኛ አሁን ማለት ነው ያለ መንግስታትን ብቻ ሳይሆን የመንግስታችንን መጠየቅ አለብን እሱ እኛ ጋር አምጥቶ ያለ ህግ ያለ አግባብ አንዴ ሌላ ሀገር መንግስትን አምጥቶ ከኛ ጋር የሚዋጋ እኛን የሚያዋጋ ይሄ ትልቅ ክራይም ነው ይሄኮ አሁን ከሚገባ ከጀነሳይድ ከሚያረጋው ከሚገለው ከሚያስረው ከሚጠብሰው ይሄ በጣም በአለም በጣም ትልቅ ወንጀል ነው ስለዚህ ወያኔ የትም ቦታ ሄድም ነገ ቢወርቅም ባይወርቅም ባለችበት ጉርጓድ ውስጥ ተቆፍሮ ይመጣል ማለት ነው እና ይሄንን ደግሞ ለከ ስለ ሎ የሚያቁት ኢትዮጵያኖች ውጭ ሀገር ያሉት በጥብቅና የሚሰሩ ይሄን ነገር ለእናንተ ነው የሰጠሁት እናንተ ይሄን ዝም ማለት የለባችሁም እነኚህ ሰዎች የሌላውን ውጭ ዜጋ አምጥቶ በአገራችን ከመንግስት ጋር እየተዋጉ አይደለም ከህዝብ ጋር እየተዋጉ ስለሆነ የሌላ አገር መንግስት ጉቦ እየሰጠው አምጥቶ እኛን ማስጨፍጨፍ በጣም የተከለከለ ነው ስለዚህ ይሄን ነገር ብትከታተሉና አንድ ነገር ብታረጉልን በጣም እጠይቃችኋለሁ ላለሁ ሌላ ነገር ደግሞ ማለት ይፈልኩት ሁላችንም በየቤታችን ይቅርታ ድምጽ እየጠፋ ነው ሌላ ነገር ደግሞ ማለት የፈለኩት ነገር ወገኖቻችን አገር ቤት ያሉት ታቁታላችሁ በጣም ችግር ላይ ነው ያሉት ቤተሰቦቻቸውን የሚረዱ እናት አባት የሞቱን ባለፈም ተናጋግሬ ያለው እኛ እዚህ ቁጭ ብለን ማዘንና ማልቀስ ምንም ዋጋ የለውም አቃለው ሌላ ነገር ያረግን ነው ብዙ ነገር ያረግን ነው ግን እነኚህ ሰዎች መርዳት አለብን ባቂማችን ስለዚህ አንዳችሁ እንኳን ብትደራጁና አደራጅታችሁ የሚያለክሱትን አዘን ሲሆን አገራችን ታቃላችሁ አዘን ማለት ምን እንደሆነ ስንት ወጪ እንዳለበት ታቃላችሁ ስለዚህ ያንን ወጪ እንኳን ብንችላቸው በሆነ ነገር አድርገን ዝም ባትሉ ይሄ ያሳም ነው ያመጣው ተረ በእግዚአብሔር ዝም አትበሉ አገራችን እድር አለ እንኳን በእድሩ በተሰብራሱ እየተለየ ነው ስለዚህ እነኚህ ሰዎች ምድረዳቸው ደስ ይለኛል የሚል ግምት ያለኝ ለምን እነኚህ ሰዎች በጣም ትልቅ ደረጃ ላይ ነው ያሉት በሐዘን ልባቸው ተሰብሯል ታሞ ሊሆን ይችላሉ መድኃኒት ያስፈልጋቸዋል ውሃ ያስፈልጋቸዋል የሚያለቅሱት አለ መልበስ የሚፈልጉ አለ ዝም ብለን እነሱን አይተን ምንም ዋጋ ያለው ነገር አይመስለኝም ስለዚህ እነኚህ ሰዎች ብንረዳቸው ቆንጆ ነው በገንዘብ ብቻ ሳይሆን ራሱ ሰው እዛ ሄዶ አይዟችሁ ማለት ራሱ ትልቅ ነገር ነው ለማለት ነው እና መልካም አመት ባልላችኋለሁ ይሄን የዛሬ ጥያቄ ያለው እንኳን አደረሳችሁ እግዚአብሔር ከእናንተ ጋር ይሁን እግዚአብሔር አምላካችን አገራችን ሰላም ንጹህ ያርግልን ነገ ከእንቅልፍ ስነሳ ወያኔ ወድሞ ሞቶ ወይ ተቀብሮ ወጅበልቶት ያሳየን ወአንድ ነገር ላይ ሆኖ እና ለማለት ነው በርቱ ሁላችሁም ምችሉትን እየሰራችሁ ነው ያላችሁ በርቱበት ዝም አትበሉ ስሩ እየሰራችሁ ነው እነኚህ ወያኔዎች ደግሞ በየአካባቢ ያላችሁ እኛን ማጥፋት ማወደም እኛ ምናረጋው መቀየም የምትፈልገው እዚህ ውጪ አይደለም እዚህ ውጪ ቻንስ አለ መስጠት ነው ሌላ አገር ሂዶ ያድርጉ ኢትዮጵያ ውስጥ ሄዶ ወያኔስ ካለ ድረስ ሂዶ ይቃወሙ
እንጂ እኛ እዚህ ውጭ ሀገር በእውነተኛ ህዝባችን ላይ የተደረገውን አይተን ልባችን በስሎ ሆዳችን ተቃጥሎ ምናረጋው ውሸት ነው ይሄ ትክክል አይደለም ብሎ ለኛ የሚሰብክ ህዝብ ቦታ አለመስጠት ነው አለማየትም ነው ቦታ አለመስጠት ነው ማጥፋት ማውደም ነው ማለቴ ነው ስለዚህ በጣም አመሰግናለሁ ለወንድሞቼ ደግሞ ሌላ ሀገር ዩሮፓ ሀገር የምታደርጉት ነገር በጣም ድንቅ ነው በጣም ታምር ነው በጣም ደስ በጣም ያኮራችሁ የህዝቡ አንድ ላይ ተሰባስቦ መነሳቱ በጣም ነው ያኮራው ስለዚህ እግዚአብሔር ከእናንተ ጋር ይሁንአለው ምስራቅ ተስፋዬ ነኝ እና አንድ ነገር መናገር የፈለኩት እነሱ እኛን ህግ ማናቅ መስሏቸው ባለፈው ተነግሬያለሁ ግን አሁን እንደገና እናንተ እንድታስቡበት እፈልጋለሁ እኛ ህግ እንደማናቅ መስሏቸው የሱዳንን መንግስት አምጥቶ እኛን ያስጨፈጭፋሉ በአለም ደረጃ የሱዳንም ሆነ የኢንዲያም ቢሆን አገራችን ረቅቶ ያለ ዓለም መንግስታት ማለት ነው ያለ UN concern ያለ UN vote በአገራችን መጥቶ እኛን መዋጋት ያ በህግ ያስቀጣል እንዳውቃችሁ እንደሆነ አብዛኛው ሀገር ወር ሲሆን ይቅርታ አብዛኛው ሀገር ውጊያ ምናምን ሲጀመር እንደ ኢራቅ እንደ ሌላ ሀገር ማለት ነው ምንድነው የሚያረጉት መሰለ ኔቶ UN ሁሉም ይሰበሰብና ቮት ያረጋል አብዛኛው ጊዜ የምታቁ እንደሆነ የኢራቅ ወር ቻይናም ቢያለች አልቮት አላረግም ብሎ ትንሽ ድላ ያድርጎ ነበር ራሽያም ጥቅም ስላላቸው እዛ ቮት አድርጎ አይ አናመጣም ብሏል እኛ አሁን ማለት ነው ያለ መንግስታትን ብቻ ሳይሆን የመንግስታችንን መጠየቅ አለብን እሱ እኛ ጋር አምጥቶ ያለ ህግ ያለ አግባብ አንዴ ሌላ ሀገር መንግስትን አምጥቶ ከኛ ጋር የሚዋጋው እኛን የሚያዋጋው ይሄ ትልቅ ክራይም ነው ይሄኮ አሁን ከሚገባ ከጀነሳይድ ከሚያረጋው ከሚገለው ከሚያስረው ከሚጠብሰው ይሄ በጣም በአለም በጣም ትልቅ ወንጀል ነው ስለዚህ ወያኔ የትም ቦታ ሄድም ነገ ቢወርቅም ባይወርቅም ባለችበት ጉርጓድ ውስጥ ተቆፍሮ ይመጣል ማለት ነው እና ይሄንን ደግሞ ለከ ስለ ሎ የሚያቁት ኢትዮጵያኖች ውጭ ሀገር ያሉት በጥብቅና የሚሰሩ ይሄን ነገር ለእናንተ ነው የሰጠሁት እናንተ ይሄን ዝም ማለት የለባችሁም እነኚህ ሰዎች የሌላውን ውጭ ዜጋ አምጥቶ በአገራችን ከመንግስት ጋር እየተዋጉ አይደለም ከህዝብ ጋር እየተዋጉ ስለሆነ የሌላ አገር መንግስት ጉቦ እየሰጠው አምጥቶ እኛን ማስጨፍጨፍ በጣም የተከለከለ ነው ስለዚህ ይሄን ነገር ብትከታተሉና አንድ ነገር ብታረጉልን በጣም እጠይቃችኋለሁ ላለሁ ሌላ ነገር ደግሞ ማለት የፈለኩት ሁላችንም በየቤታችን ይቅርታ ድምጽ እየጠፋ ነው ሌላ ነገር ደግሞ ማለት የፈለኩት ነገር ወገኖቻችን አገር ቤት ያሉት ታቁታላችሁ በጣም ችግር ላይ ነው ያሉት ቤተሰቦቻቸውን የሚረዱ እናት አባት የሞቱን ባለፈም ተናጋግሬያለሁ እኛ እዚህ ቁጭ ብለን ማዘንና ማልቀስ ምንም ዋጋ የለውም አቃለው ሌላ ነገር ይያረግን ነው ብዙ ነገር ይያረግን ነው ግን እነኚህ ሰዎች መርዳት አለብን ባቂማችን ስለዚህ አንዳችሁ እንኳን ብትደራጁና አደራጅታችሁ የሚያለክሱትን አዘን ሲሆን አገራችን ታቃላችሁ አዘን ማለት ምን እንደሆነ ስንት ወጪ እንዳለበት ታቃላችሁ ስለዚህ ያንን ወጪ እንኳን ብንችላቸው በሆነ ነገር አድርገን ዝም ባቱ መድመስ መደምሰስ አለብን ይሁን የሚቀጥለው ኮንቲኒዩ ስትራጋል ማለት ነው ያለንን ስትራጋል አለማቆም ማለት ነው አገር ቤት ያሉት ወንድሞቻችን በጣም በርቱ አመሰግናችኋለሁ ጀግና በመሆናችሁ ልባችሁን ህይወታችሁን ደማችሁን ለኛ እስዋት ስላረጋችሁ እግዚአብሔር ባላችሁበት ቦታ ነፍሳችሁን ይማር በህይወት ደሞ ያላችሁ እግዚአብሔር ከእናንተ ጋር ይሁን በርቱ አይዟችሁ ለማለት ነው እና ሱቆች ተዘግቷል እንደምታቁ
ያ ብቻ ወያኔን በጣም አናደዋል እኛ እነሱ ይሄን አመት ሙሉ ጌም ማይንድ የተጫወቱብን ስላለ እኛ ደግሞ ከነሱ የበለጠ እንኳን ጌም ማይንድ ሳይሆን በተግባር እየተጫወትንባቸው ነው ለምን እነኚህ ሰዎች ያለ ህዝብ መኖር አይችሉም ያለኔና አንተ መኖር አይችሉም ሰማ ያ ብቻም ሳይሆን ሳለው ያለ ለውጭ ሀገር እርዳታ የሚመጣው ያለ እነሱ መኖር አይችሉም እና ብዙ ወንድሞች በተለያየ ሀገር እየበረቱ ብዙ ዴሞንስትሬት እያደረጉ እየሰሩ አሉ ስለዚህ እነሱ በጣም ጥሩ ነገር እየሰሩ ነው ስለዚህ እኛ ወያኔ ቦይካት ማለት ብዙ ነገር ነው ገንዘብ አገር ቤት እኛ ስንልክ እነሱ ይጠቀማሉ ያ አለመላክ ነው አቃለው ዘመዶች አሉን የሚራቡ የሚረዱ ግን ይሄን ማድረግ አለብን ዳስ ነምበር 1 ሁለተኛ ደግሞ ኢትዮጵያ ብዙ ነገር ወደ ውጭ ሀገር ኤክስፖርት ያደርጋሉ እንደምን ብትለኝ አሁን አሜሪካ ሀገር የምትኖሩት ብዙ ነገር እስከ ጤፍ ድረስ ከዱቄት ድረስ አገር ከአገር ቤት ወጥቶ እናንተ ጋር ይመጣል ለመሸጥ ማለት ነው እነኚህ ነገሮች ገብታችሁ አለመግዛት ያበሻ ቤት የሚሸጠውን ነገሮችን አለመግዛት ለምን እናንተ ከገዛችሁ ሂዶ ሌላ ኮንትራባንድ የሚሰራ በኢትዮጵያ ኤርላይንስ ያመጡና ያስገባሉ ስለዚህ አለመግዛት አቃለው ቢዝነስ ይቆማል አለመግዛት ብዙዎቹ ደግሞ ውጭ ሀገር ያሉት እነኚህ ወያኔዎች እንደሰማው ብዙ የተለያየ ሱቆች አሉ ልብስም ሆነ ምንም የሚሸጡ እነሱ ጋር ሄዶ አለመግዛት እነሱ ከህዝብ ጋር መቆም አለባችሁ ሌላ መረጃ ደግሞ የደረሰኝ አለና ስም ስጠብቅ ነበረ ስሙ ሳልደርስ ነው የመጣው መነሶታ ትግሬ ይኖራሉ ትግሬ አገር ቤት ሆቴል ያላቸው እና አገር ቤት ቁጭ ብሎ ከአገር ቤት መጥቷል አገር ቤት ሆቴል አላቸው ኢትዮጵያ ውስጥ ሆቴል አላቸው ትግራይ ውስጥ ሆቴል አላቸው መነሶታ ውስጥ አንድ ቤት ሳይሆን ሁለት ቤት ነው ያላቸው እና ምን ያረጉ ነው ገንዘብ ወደ አገር ቤት እንደሚላክ የኛ ንህት ኦሮሞዋን ዩስ ያረጉ ነው ኦሮሞ ወንድሞቻችንን እነሱ ሳይቆ ዩስ ያረጋቸው ነው እናንተ ገንዘብ ይዳቹ ሰው የምትሰጡ ያ ሰው ትግሬ መሆን የለበትም ለምን እንደሆነ እናንተ ዶላር ስትሰጡ ወይ ዩሮ ስትሰጡ አገር ቤት የተሰረቀው የወንድሞቻችን ደም እያቀየሩት ነው ዶላሩን ያስቀምጡታል አገር ቤት ያለውትን ካሽ ገንዘብ ይቀይሩታል ማለት ነው this is money laundering ይባጭ እንደልዋጭ ወያኔዎች እንደዱሮ ልዋጭ እንደሚሉ በደማቸው በትንሽ ገንዘብ ብለሽ እንዳታስለውጪ ለምን አንቺ ነሽ በየክ ቤቱ የሄርሽ እነሱ ተደብቆ ገንዘቡን ሰብስበሽ ባንክ ውስጥ የምትከችላት ስለዚህ አቁሚ እና ሌላ መልእክት ደግሞ ያለኝ እነኚ አረብ ሀገር ተቀምጦ የኦሮሞን ስምና የአማራ ስም የሚያበላሹ ያረብን ልጅ እንኳን ተሸክመሽ አልጨረሽም ደደብ ምን ሆነሽ ነው አንቺ እስቲ ያሳይኝ የትኛው ወያኔ ነው የምታከብሪው ሲት እንዱባዱ ሲኒዛ ቶርቶርቱ ወይ አቡሲ ወያ ብታቆሚ ይሻልሻል በኢትዮጵያም ስም በኦሮሞም ስም እንዳትነግጂ ነጋዴ ይሄኔ በጥፊ ብሎሽ ይሆናል ወይ ደግሞ እዛ አምባሳደር ሂደሽ የኢትዮጵያን ፓስፖርት ወይ አላሳድስም ብሎሽ ይሆናል ወይ ተደብቀሽ እየሰራሽ ይሆናል የሆነ ጥቅም ፈልገሽ ነው የኢትዮጵያን ስም የምታጠፊ ወይ የኦሮሞን ስም የምታጠፊ I'm ashamed of you እንኳን ከእንኳን አንቺ እንኳን ኦሮሞ አይደለሽም ደደብ ትግሬ ስለዚህ አቁሚ እየሄድሽ ፌስቡክ ውስጥ አንቺ ምንም በማያገባሽ አታውሪ አላውየሽም ስለ ኦሮሞ ምንነት የምታወሪ ኦሮሞ እኮ ምንነቱን ያወቀው ዛሬ አይደለም ከተወለደበት ቀን ጀምሮ ነው ከነ መሬቱ ከነ ምንነቱን ያወቀው ስለዚህ አቁሚ ብዬሻለሁ ብታቁሚ ይሻልሻል ወይ ዲፖርት እንዳትደረጊ አየሽ አይደለ ሄለን ላይ ምን እንደተደረገ ስለዚህ አንቺ ላይ ምን እንዳይደረግ ይሄን ለማለት ነው ሌላ ነገር ደግሞ ምላው ምፈልገው እንኳን አመት ባል አደረሳችሁ ውድ ወንድሞቼ እቺን አመት ባል በጣም አርገን እናከብራታለን አንድ ሁለት ወንድሞች አሉን
እህቶችም አሉን እዛ እዚ ውጭ ሀገር ዲስኮ ምን ምን ይያሉ የሚዛሉ የሚሮጡ አሉ። ስለዚህ አቁሙ። ይሄ የዲስኮ ሰዓትም አይደለም የመጨፈርም ሰዓትም አይደለም የሐዘን ሰዓት ነው። ሐዘን ማለት ደግሞ ይሄ ሁሉ ህዝብ ስንት ሺ አልቆ እኛ ያወቅን ያላወቅን አሁን ነቅጠን አንድ በሆንበት ሰዓት አንድ ሆነን ጣላታችንን እየደመሰስን ባለንበት ሰዓት መጨፈር አያስፈልግም። ቁርጥ መቁረጥ አያስፈልግም። ስለዚህ አርፋችሁ ተቀመጡ ይስማችሁ እሺ። ሰውን አታዋርዱ። እንዴው ስንት ሰው ያለቀሰ እናንተ ማታለቅሱ ከሆነ ይሄ ጥሩ አይደለም። ስለዚህ አቁሙ ይሄን ነገር እና አዘኑ። ያልፋል ሁሉ ነገር። በርቱ ባላችሁበት ቦታ ሁላችሁም በርቱ። መበርታት አለብን የሚያልፍ ነገር ነው። ሌላ ደግሞ ማለት የፈለኩት የአገራችን መንግስት የሚያደርገው ነገር ነው። ዛሬ እንኳን ወያኔ መስደብ አልፈልግም ለእግዚአብሔር ሰጥቻለሁ አይታችኋል። እጣኔን በሻርጋ አጭሻለሁ ከቻልኩኝም ተረግም ያለው እና እግዚአብሔር እንደሚያውደማቸው ከሀገራችን እንዲያጠፋቸው እግዚአብሔርን ለምኛለሁ። አትረግሙ የተረገመ እርግማን ነው ይላል መጽሐፍ ቅዱስ። ግን በአሁን ሰዓት በንዴት ስላለው እኔም እንደየው እንዳልሆን ብዬ ነው። መረገምም አልፈልግም ልረግምም አልፈልግም ር እየረገምኳቸው ነው እውነት ስለመሆነ ማለት ነው። ስለዚህ እግዚአብሔር አምላክ የድሉ አምላክ ድምስስ ያረጋቸዋል ከሀገራችን ይወጣሉ። ምንም አከም ጀርቱ ፈያፈ ሰኒ ጀርቱ ጀራኩን ፈያከኛ ዶጅ ስታንት እንደምትከይ ሰኑ ፈያራ አረቢ ፈገለቱ ጅራ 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 እንትም ትከይ ሰኑ ለፈሰን ጅርተኒ ታከ ጅርተኒ በይካ ዋቀዩ ስለጀበይ ሱን ጅራ አረጋ ከበይተኒ ትብየከኛቲ ገልገላ ቦር ያያነው ጋዳ ሀረ ገልገላ ደጋ ባየሽሪ ኩቲ ጀሩ ባየ ለንዴ እንባንትኒ ጀሩ አፋኒ አማርኛ ትኒ እንዱ በዳ እንዱ መከሰኒ አከደገሰኒ ጀቹ ለዲሰመና ጎዳ ሰበኮ እንኳን አደረሳችሁ ላለው እንኳን ላመቱ በሰላም በህይወት አደረሳችሁ ላለው። ህይወት ሳይኖራቸው ህይወታቸው መስዋዕት አድርጎ ደማቸውን ያፈሰሱ ወንድሞቻችንና እህቶቻችንን ደግሞ እግዚአብሔር ነፍሳቸውን ይማር እላለሁ። ለእናትና አባቶቻችን አገር ቤት ሆኖ የሚያለቅሱት እግዚአብሔር ከእናንተ ጋር ይሁን ያጽናናችሁ እላለሁ። እንዲጽናኑ እና ይህንን ልለው እና አንድ ሁለት ነገር ማየት እፈልጋለሁ። መልእክቴ የዛሬ መልእክት እንግዲህ እንደምታውቁ በጣም የሚያሳዝን ነው፣ በጣም የሚዘጋ ነው። ግን እሱን አልፈን አሁን ትንሽ ስለ ጠላቶቻችንም ማውራት እፈልጋለሁ። ትንሽ መልእክቶች አሉ። እንግዲህ አመት ባለው ነገር በመላው ኢትዮጵያ በሙሉ አመት ባለው ሰኞ ደግሞ የኢድ የእስላሞች አመት ባለው ኖርማሊ እንደ አገራችን ነገር ሁላችንም ገንዘብ እንልክ ነበረ ወደ አገራችን ማለት ነው። ብዙ ይሄ ያልተባለ ገንዘብ ነው ምንልከው ለቤተሰብ በድ ለምንም። ያ ብቻ ሳይሆን ሴፕቴምበር ነው እያንዳንዳችን የምናስተምረው ልጆች አሉ፣ የምንረዳቸው አሉ። እነሱንም ለማስተማር ገንዘብ እንልካለን። ግን አሁን ማለት የፈለኩት ነገር ወያኔን አስወድቀናል። በምን በምትሉ በራሳችን ገንዘብ አለመላካችን ማለት ነው። ዲስ ምን ማለት ፈልጌ ነው? ወያኔ ቦይከት ማለት ምንድን ነው? በዚች አመት በዓል በዚች ሳምንት ውስጥ ራሱ ትልቅ ነገር ነው ለወያኔ። ፕሊዝ ዶንት ኮል ሚ፣ አትደውሉልኝ። ስልክ መሴጅ ላይ ነኝ ያለው ትባካችሁ እሺ።
እና ገንዘብ አለመላካችን ይሄ በጣም አስደስቶኛል የተቸገሩ የላካችሁ አላችሁ ግን ጉዞቻችን አላክንም አለመላካችን ይሄ ብቻ ወያኔ ቦይካት ማለት ነው ሁላችንም በልምችልበት ነገር በገንዘባችን በላባችን ወያኔ የተባለውን በመሙላት ማለት ነው እና ያንን እንዳያደርጉ እና ያቺ ልጅ ቤስ ጓደኛ ኦሮሞዋ ናት ያቺ ኦሮሞ እህታችን ዩስ እያረጓት ነው ስለዚህ መነሶጣ ያላችሁ ኢትዮጵያኖችም ኦሮሞዎችም የሆናችሁ ገንዘባችሁን ለማን እንደምትሰጡ አገር ቤት በሚላከው መጠንቀቅ አለባችሁ ትክክለኛ ሰዎች የሚሰሩ አሉ ለነሱ ብትሰጡ ምንም ችግር የለም ከኛ ጋር የሚታገሉ እኛም እናደርገውን ሰፖርት የሚያደርጉ ቢዝነስ የሚሰሩ ሰዎች አሉ እነሱን ሰፖርት ማድረግ ግዴታችን ነው ግን እነኚህ ምድረ ትግሬ ይቅርታ እጣኑ እነኚህ ምድረ ትግሬ ታንክስ እነኚህ ምድረ ትግሬ የአማራ እህቶቻችንን ወንድሞቻችንን ዩዝ አድርጎ በነሱ በኩል የኛን ገንዘብ ላውንደሪ ያረጉ ያለ የሚያረጉትን ማቆም ማስቆም አለባችሁ ለምን ካላችሁ እነኚህ ይሄ ትንሽ ትንሽ ነገር ይመስላል ግን ትልቅ ነገር ነው ከሀገር ቤት የተሰረቀውን ገንዘብ ብር ማለት ነው የኢትዮጵያ ብር ውጭ ሀገር አምጥታችሁ ብትመነዝሩ ምንም ዋጋ የለውም ግን ዩሮፕ ሀገር ያለው አሜሪካ ሀገር ያለው ወይ ሌላ ስዊድን ስዊዘርላንድ ሌላ ካናዳ አውስትራሊያ በዛ ገንዘብ እነኚህ ላውንደሪ ያደረጉ እኛም ምን ልምሰጣቸው ገንዘብ ቀስ ብሎ ባንክ ይገባል ከኢትዮጵያ ደግሞ ያቺን ብር ወረቀት ይሰጣሉ ስለዚህ እነሱ በእኛ እየተጠቀሙ መሆኑ ለምን ነገ መንግስት ቢጠይቃቸው ህግ ቢጠይቃቸው በህግ ምን ይላሉ አይ ይሄውና እንዲሰርቼ ነው እንዲ ቢዝነስ አርጌ ነው ይላሉ ግን እንደዚህ ላውንደሪ እንዳረጉ አላወቁም ስለዚህ እናንተ ጣላትን የምትደግፉ ወንድሞቻችን በተለይ ኢንተለኬኛ ሸመነ ሶታጅርቱ ካናጣቢ ቶሌ ኢጋ ኦቦሎተኬ ኢጋ ኦቦሌቲኬ ሆሪዳን እንጂጂሪን ሲኒዮሲቲ ዳጋሙ ባቴ ኑኑቲ ዳጋማ ከና ዲና ኬኛ ጅንታቴ ኑንጉርጉሪን ወያኔ ጅንታቴ ኑንጉርጉሪን አቡ ሲራጅራ እኛ ከታቴ በካ መቃንከ ነገራ ፌስቡክ የቁጥሪከ በካ ስልክ የቁጥሪከ ናከ ነኒሩ አንይገሩ ሲብልብሉ ሂምባርባዱ ገቲ ከናፊ ኦቦሌቲ ከኛዳ ኢልሚ ኦሮሞ ኩኖ ወጋሜ ቃፒ ከሳጠንገላሳ ጅራ አትገሩ ገራ ከቲፍታቴ ቀደቡኮ ወይ ኢጆሌቢ ረከኛ ፍጭሲሳ ጅርታ አስቴሴ ወያኔ ኦጅን ወሊንታቴ ኮንትሮባተ ሲቲፈካቴ ቢያ አላ ጅርታ ኦጀቴ ምርጋ ቀብዳ ምርጋ ቀባቹ ግንደንደይሳ አቢሲ እንጀዴራ እና ይሄንን ለማለት ነው ይሄ ለህቴ ነው ያስተላልፍኩት ይሄ መልእክት ማለት ነው ዛኛን አውቃ ምትሰራው አማርኛም ምትቺ ከሆነ በደም የልጆቻችንን ደም በማይሆን ገንዘብ እንዳታስለው